ሰላም እንደምናላችሁልኝ ውድ ተከታታዮቼ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ እርጎ ከማር ጋር አሰራር ወይም ደግሞ አዘገጃጀት ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስልጋበዝኳችሁ። አሁን ወደ አሰራራችን እንግዲህ ለእርጎ በማሩ የሚያስፈልጉን ግብአቶች ሁለት ነገር ብቻ ናቸው። እንደምታዩት እንደዚህ ማር ወለላ ማር የሆነ ንጹህ ማር ነው የምጠቀመው። እንደዚሁም ደግሞ ንጹህ እርጎ እንጠቀማለን። ፕሌን ዮገርቱን እንደዚሁም ደግሞ ማር ንጹህ ማር ማለት ነው። ከዛ እንደምታዩት ብርጭቆ ንጹህ ነበረ። ማር ዙሪያውን አዞርኩበትኝ ዲኮር እንዲሆን፣ እንዲሁም ደግሞ ማሩን እንጠቀመዋለን ማለት ነው። እንደዚህ ብርጭቆ ላይ በምታዩት መልክ ዙሪያውን ዲኮር አድርጌበታለሁ፣ ደግሞ አስተካክዬ ላው ላይ ዞር ዞር አድርጌበታለሁኝ። ከዛ በመቀጠል እርጎን እንጨምራለን ወደ ብርጭቆ ላይ ማለት ነው። እንግዲህ ይሄ እርጎና ማር በጣም ብዙ ዘርፈ ብዙ ጥቅም ያለው ማለት ነው። እንግዲህ እርጎም በውስጡ ባለው አንቲ ባክቴሪያል እንደዛው እርጎ ማሩም እንደዛው ማለት ነው። በጉሮራችን ላይ እንደ ሳል ያለ ነገር እንደ ጉፋን ያለ ነገር በሚከሰትበት ጊዜ ጉሮራችን ላይ የተለያዩ ባክቴሪያዎች የተለያዩ ነገሮች ይከሰታሉና በዛ አማካኝነት እንደ ሳል ያለ ነገር በውስጡ ደግሞ የተለያዩ ነገሮች በጣም ትክ ያለ ሳል በሚያጋጥመን ጊዜ እነዚህ እርጎና ማሩ እንግዲህ ማሩን በደንብ ጨምረናል። እንደምንፈልገው ጨምረን ሞር በደንብ በቃ ጨምረን መጠቀም እንችላለን። እና እነዚህ ሁለቱ ግብአቶች እንዴት አድርገው ትክ ያለን ሳል የእውነት በጣም በቃ እንደ ቀኪ የምንበለው ወይም ደግሞ በጣም ትክ ያለ ሳልን በጣም በአንድ ጊዜ ከውስጣችን ንቅል አድርጎ ሊያወጣልን የሚችል እንደዚሁም ደግሞ ቲዩባችን እንደዚህ በጉሮራችን ላይ ያሉትን ቱቦቻችን የዘጉትን ነገሮች በጠቅላላ ጽድት የሚያደርግልን ባክቴሪያዎችን በመግደል ባክቴሪያዎችን በማስወገድ በጣም ፍቱን የሆነ ለሳል በጣም ብዙ ጥቅም ያለው የማርና እርጎ አሰራር ማለት ነው። በጣም ልዩ ነው ጥቅሙ። በጣም ትክ ያለ ሳሎች በሚኖሩን ጊዜ፣ ለጉፋን በሚዘን ጊዜ፣ ከጉፋኑ ውጪ ደግሞ አንዳንድ ጊዜ እንደዚህ ጉሮራችን በሚታመምበት ጊዜ እንደዚህ ጉሮራችን ላይ የመዘጋጋት ነገር፣ ጉሮራችን ላይ የመቁሰል ነገር፣ ጉሮራችን ላይ በጣም የህመም ስሜት በሚሰማን ጊዜ እንደዚህ ያለውን ነገር እርጎ በማርተን በምንጠቀምበት ጊዜ በውስጡ ባለው ብዙ ንጥረ ነገርና እንደዚሁም አንቲ ባክቴሪያል በሆነው አማካኝነት በውስጥ የተከሰቱትን የተፈጠሩትን ባክቴሪያዎችን በማስወገድ ለጉሮሯችንም እንደዚሁም ደግሞ በጣም ትክ ያለ ሳል ወይም በጣም ሳል በሚያስቸግረን ጊዜ በቀላሉ ያስወግድልናል። ፍቱን የሆነ መድኃኒት ማለት ነው። ለልጆች በሉት ለአዋቂ በጣም ወሳኝ የሆነ የማርና የእርጎ ለሳል ፍቱን መድኃኒት ነው ሊባል የሚችለው። በጣም ቆንጆ ነው። ሰርታችሁ ሳል በሚያጋጥማችሁ ጊዜ ለሳል ብቻ አይደለም በማንኛውም ሰዓት ላይ መጠቀም ትችላላችሁ። ግን ለሳል ደግሞ በጣም ፍቱን መድኃኒት ነው ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ቆንጆ ነው። እኔ ለሳል በጣም ፍቱን መድኃኒቴ በቃ ሳል በሚያጋጥመኝ ጊዜ፣ ጉፋን በሚይዘኝ ጊዜ ለኔ በቃ ፍቱን የሆነ መድኃኒቴ ነው ማለት ነው። እንግዲህ የማርና የእርጎ ለሳል ፍቱን መድኃኒት የሆነውን አሰራሪ ይሄንን ይመስላል። አሰራሪን ከወደዳችሁት ላይክ ማድረግ እንዳትረሱ። ላይክ ስታደርጉ ለሌሎች ስራዎቼ እንዲደርሱ በቀላሉ ይረዳኛል። ላይክ በማድረግ አበረታቱ። ለኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን ሰብስክራይብ፣ ሼር፣ ላይክ፣ ኮሜንት በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ ሰብስክራይብ፣ ሼር፣ ላይክ፣ ኮሜንት እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ ይኸው እርጎ በማሩ በጣም ቆንጆ ነው። ቀላል ነው። እንዲሁ በቀላሉ ለአወሳሰድም በጣም ቀላል ነው። ለጉሮሯችን በሉት ለጤንነታችን በሉት በጣም ምርጥ ነው። ሰርታችሁ ሞክሩት። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ ደግሞ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ሀገራችንን ሰላም ያርግልን። ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ባባይ